سلام تنس تلن وديو تلفزيون تملكه شو تشاتشيني ساتو مرجو تشاتشين زلا شو كارمنال بكرمي مارس تزيناوش يتوبيا ونجيلا مانيو شابتا كريستيانات كونسل بوكتي وديو لي مغلش اسطا اكاكي قالو بيتا كريستيانا دي سيما مملكة داراش اسمرك علما كافي ميشن غوباي بيندونيزيا تكبرا يكرمو يزبولا وتادر يسوسن براي بملكتو كريستيانان تكبلا كمر جو تجار كنا تجار مكويون يا ماني ليب سوني يا برات مكويون. يتوبي عن جيلها مانيوش أبى تكريستيانا تكونسل بوقت هي قد يلي مغلق أستا. لاري وانا ويتجينا عنين باتشو قد دوتش سوست مسرت هاي قد دوتش ناتشو. نبى نسولاينا من ناقرو عبرن يترد عداني رساوتنا من ناقر على. كزيم بتشم ماري يمنجستا كالات يتلاقي يمنجستا كالات. በፌደራልም ይሁን በክልሎች በየጊዜው የሚችሉትን ያህል ትብብር አድርገውልን ለጥያቄዎቻችንም መልስ ሲሰጡና የቆዩት ይሁን እንጂ አንዳንድ ቦታ አሁንም ያልተስተካከሉ ሊስተካከሉ የሚገባቸው መሰረታዊ ነገሮች አሉ ችግሮች አሉ እና ከነዚህ ጥቂቶችን ብቻ ለዛሬ እንናገራለን የመጀመሪያው ቢሾፍቱ ከተማ የገጠመንን ችግር ለመናገር ነው የመጀመሪያ ፊዳ የሚባል የፊኒሽ አገር ድርጅት ነበር በቢሾፍቱ አካባቢ ስራ ሲሰራ የቆየ ህጋዊ ፈቃድ ከመንግስት ወስዶ ሲሰራ የቆየ ነው ይህ ድርጅት ስራውን በሚዘጋበት ጊዜ ይዞት የነበረውን ተቋም ተመሳሳይ ስራ ለመሰራው ለኢትዮጵያ ሙሉ ወንጌል ቤተክርስቲያን ለመስጠት አስቦ ያንንም ህጋዊ በሆነ መንገድ ሲንከሳከስ ነው የቆየው በዚሁ መሰረት ህጋዊ ባለው መልክ ሁሉም ወስኖ ሁሉም ተስማምቶ ለኢትዮጵያ ሙሉ ወንጌል ቤተክርስቲያን ካስረከበ በኋላ የገጠመን ህገወጥ አካሄድ ነው ዛሬ ይሄንን እንድንናገር የሚያደርገን ይሄም ምንድነው ይሄንን ቤተክርስቲያኒቱ ተረክባ ባለችበት ሁኔታ የቢሾፍቱ ከተማ ካንቲባ ጽፈት ቤት ይሄንን ሁሉ ግንዛቤ ምን ያህል ኑሮት እንደሆነ አናቅም ነገር ግን የግቢውን ለቤተክርስቲያኒቱ የተሰጠውን ንብረት ግቢውን በበር በኃይል ከፍቶ በመግባት ሰራተኞችን በማስፈራራት እና ቢሮ ቁልፎችን ተረክቦ የተቋሙን ንብረት በህገወጥ መንገድ ከቢሮ ወርውሮ ከጣሉ በኋላ አሁን በጉልበት በኃይል ያንን ተቋሙ የቢሾፍቱ ከተማ ከንቲባ ጽፈት ቤት የራሱን ጠባቂዎች አድርጎ ይዞ ነው ያለው። ይህ አይነት አሰራር በማንኛውም መንገድ ተቀባይነት የለውም። ድሬዳዋ ነው ሁለተኛው ያለው ድሬዳዋ ከተማ አስተዳደር ካቢኔ ውሳኔ ወስኗል ተብሎ የተጻፈ ደብዳቤ ነው ይሁን እንጂ ከዚያም ከድሬዳዋ ከተማ ካቢኔ የቤተክርስቲያኒቱ ለ40 አመት ይዞታ የነበረውን ህንጻ ያምልኮ ቤት በውስጡ ያሉትን ነገሮች በሙሉ በአንድ ወር ውስጥ አስረክባችሁ እንድትለቁ የሚል ትዕዛዝ በጽሁፍ ለቤተ ክርስቲያኒቱ እንዲደርስ ተደርጓል። 40 አመት የኖረችበትን ተቋም ቦታ ለቀቂ መባሉ በመጀመሪያ ደረጃ ህጋዊ አካሄድ አይደለም። ህጋዊነት ፈጽሞ የለው አግባብ አይደለም። በሌላ በኩል በአንድ ወር ውስጥ ይሄን ሁሉ ለቃችሁ ሄዱ ማለት ምን ማለት ነው? ስለዚህ ይሄን ማሰራር የድሬዳዋ ከተማ አስተዳደር እንደገና ጉዳዩን እንዲያይ መብታችን ነው ቤተክርስቲያን አይፈርስም ሊፈርስም አይገባም በሌሎች ላይ የማይደረገውን ያላደረጉትን በወንጌላውያን አማኞች ላይ ለማድረግ መሞከር አግባብነት የለውም
ይሄ ከፍተኛ የህዝብ ቁጣ የሚያስነሳ ጤናማ ያልሆነ አካሄድ ስለሆነ ሊስተካከል ይገባል። ካውንስሉ አጥብቆ የሚቃወመው ጉዳይ ነው። ስለዚህ አሁንም በታላቅ አክብሮት ተስፋ አደርጋለሁ የድሬዳዋ ከተማ አስተዳደር ከንቲባ ይህንን ነገር በረጋ መንፈስ ተመልክተው አይተው ህጋዊ አካሄድ ህጋዊ መልክ ያለው አካሄድ ይሄዳሉ ብለን እናስባለን። ውሳኔያቸውንም እንደገና ተመልክተው ያስተካክላሉ ብለን እናስባለንና ለሀገር ልማት አብረናችሁ ነው ያለነው። በሀገር ልማት ላይ ጥያቄ የለንም። አብረን እንሰራለን። ሀገሩ የሁላችንም ስለሆነ በሌላ በኩል ግን ለሌላው የሚደረገው ለኛም ሊደረግ ይገባል። ለሌላው የማይደረገው እንዲደረግልን አልጠየቅንም። ህግ ያስቀምጠው ያገሪቱ ህግ በግልጽ ያስቀምጠው መብታችን ግን በአግባቡ መከበር መጠበቅ ይኖርበታልና አጥብቀን የምንቃወመው ጉዳይ ነው። ስለዚህ ጉዳይ የሚመለከታቸው አካላት በአፋጣኝ አውንታዊ ምላሽ እንዲሰጡን ከአደራ ጋር መናገር እንፈልጋለን። በሌላ በሶስተኛ ደረጃ ሐላባ ዞን በዚያ ዞን ለብዙ ጊዜ ግጭቶች አላስፈላጊ ግጭቶች ተካሂደዋል። እነዚህ ግጭቶች እንዲስተካከሉ ከወረዳውም ከዞኑም ከክልሉም ጋር በመነጋገር በመልካም ሁኔታ ብዙ ጥያቄዎቻችን መልስ አግኝተዋል። በዚህ በኩል ዞኑን ልናመሰግን ይገባል። ከልብ እናመሰግናለን። ዞኑ የሚችለው ነገር ባለፉት ጊዜያቶች አድርጓል። ይሁን እንጂ አሁን የቀሩ ነገሮች አሉ ያልተስተካከሉ። ደጋግመን የጠየቅናቸው ሊስተካከሉ የሚገባቸው ዞኑ ሊያስተካክላቸው የሚችላቸው ከአቅሙ በላይ ያልሆኑ ጉዳዮች ናቸው። አንደኛ እነዚህም የመጀመሪያው ሐላባ ሮቦት መካኒሱስ ቤተክርስቲያን ቤቱን አፍርሰው እቃውንም ጭነው ነው የወሰዱት። ቤተክርስቲያን እግዚአብሔር የሚመለክበትን አፍርሰው ነቅለው ጭነው እቃውን ሁሉ ወስደው እስካሁን ድረስ ወደ ቦታው አልመለሱም። ይሄ ነገር እጅግ ያሳዘነን ጠቅላላ የወንጌል አማኞች በአገር ውስጥም በውጭ አገር ያለውን ሁሉ እጅግ ያስቆጣና ያሳዘነ ጉዳይ ስለሆነ አሁንም ዞኑ ይሄን የቀረ የቤት ስራውን እንደሚሰራ ተስፋ እናደርጋለን። ጥያቄያችንም ይሄ ነው። ይሄ ብቻ አይደለም። እንደዚሁ እዚያው ጋለቶ ቃለው ይሁት ቤተክርስቲያን እነሱንም ቤተክርስቲያኑን አፍርሰው ካፈረሱ በኋላ እንደገና ሰላም ሲወርድ እርቅ ሲሆን እንሰራለን ሲሉ እንዳይሰሩ ተከልክለዋል። መጀመሪያ ደረጃ ማፍረሱ ህገ ወጥ ነው። አግባብ አይደለም፣ ትክክል አይደለም፣ ህግ አይደለም፣ ወንጀል ነው። ያፈረሱት ቦታ እንኳ እሺ ይቅርብን ብለው ምዕመናን ካላቸው ነገር አዋጥተው እኛውን ንስራ ብለው ሲነሱ እዚያ ላይ መልሳቸው አሰሩን ተብለው ተከልክለዋል። ለምን ይሄ ሁሉ ግፍ እንግልት ይደርሳል? ይሄ ልብን የሚሰብር ጉዳይ ስለሆነ የዞኑ አስተዳደር አፋጣኝ እርምጃ ወስዶ በጀመረው መልክ እነዚህንም የቀሩ ስራዎችን እንደሚያስተካክል ተስፋ እናደርጋለን። በአጠቃላይ በኢትዮጵያ ውስጥ እነዚህን ጥቂት ነገሮች በአሁኑ ሰዓት ተናገርን እንጂ በተለያየ ቦታዎች በወንጌል አማኞች ላይ የሚደርሱ መንገላታትና አላግባብ የሆነ ጫና ሊስተካከል ይገባል። ሁሉም ይቻገር የሁላችን እስከሆነች ድረስ ሁላችንም የምንኖርበት በነጻነት የምናመልክበት እምነታችንን በነጻነት የምናካሄድበት ኢትዮጵያ እንድትሆን አንዱ በሌላው ላይ የሚያደርገውን ጫና ማንሳት አለበት ብለን እናምናለን። ስለዚህ የቢሾፍቱ ከተማ ከንቲባ ጽፈት ቤት፣ የድሬዳዋ አስተዳደር ከንቲባ ጽፈት ቤት እና ካቢኔው ውሳኔያቸውን እንደገና አይተው አላግባብ የሆነውን ህገወጥ የሆነውን አካሄድ እንዲያስተካክሉ በ30 ሚሊዮን ምዕመናን ህዝብ ጥያቄ ለማቅረብ ወዳለሁ።
أكاكي كاليوت بيتو كريستيانا ديسي مملكة دارا شاس مرقاج بس راست انيام تاسم من تام تمرت كتم سرطة شبت جزيان ستو لاما نيوش متاليان نام برچين بارچو يكاكي كاليوت بيتو كريستيان لالفوت سم من تام تاسكن بويكو يچوني مملكة دارش بدم كتاس مرقاليوج اس راسبات مليون بريو تابت ياملكو دارشم كداميت كم تاسر كولت سياس راس دستام تمرت بدم ما كوني تاتم مرقوال ببروغرامو ملا يبيتو كريستياني تو مزمران ياملكو مريوج اغزابير سلا درقونا غر اغزابير بزم ماريا كبرو سيون ايتوبيا كاليوت بيتو كريستيان بموكل بروفيسور براونو كوتيسون ግራድር ጓል በስፍራው ተገኝ ኢትዮጵያ እንግሊዛና ማኞቻ ቤተክርስቲያናት ካውንስል ተክለይ ጻፊ ቄስ ደረጀ ጀምበሩ በቤተክርስቲያን ትዙሬ ተዘማቸውን አቀርተዋል በተጨማሪም የሴም ካንትሪ ዳይሬክተር ወይዘሮ ሰራዊት ተከተል የአዲስ አበባና አካባቢዋ ቃለዩት ቀጠና ጽፈት ቤት ተወካዮች ሰብሳቢ መጋቢ ጌትነት ለማ እንዲሁም ከስዊድን የመጡትና በግንባታ ስነ ስርዓቱ ላይ ከፍተኛ አስተዋጽኦ ያደረጉት አቶ ደመላሽ ፍሬም በመርቃት ስነ ስርዓቱ ላይ ንግግር አድርገዋል በዚህ ማጋጣሚ ወቴሌቪዥን እግዚአብሔር ለቤተክርስቲያኒቱ ባደረገው ነገር የተሰማውን ልባዊ ደስታ ይገልጻል በጻፍተኝ ማስፈራም ፕሮግራም በኢቫንጀል ካቶሊክ ካልኮሌጅ ሲተካሂዷል ባደረባችን ለምን ተፈቱ ተጨማለ ሐርብ ጥቅምት 9 ቀን 2016 ዓመተ ምህረት በወንጌላውያን አቅበተ እምነት አገልግሎት ትልቅ ስምና ጉልህ ሚና ያለው የወንድም ዶክተር ተስፋዬ ሮባሌ ህይወትና አገልግሎት በጥቂቱ የተዘከረበት መራግብር ተካሂዷል በኢትዮጵያ ስነ መለኮት ትምህርት ቤት ኢቲሲ በተካሄደው በዚህ መራግብር ላይ ከሶስት አስርት ዓመታት በፊት በዮሐንስ ክሮስ ትምህርት ተስባ ለተገባበት ከነበረ ከእንደዚህ አይነቱ የስህተት ትምህርት በዶክተር ተስፋዬ ሮባሌ ትምህርት የተመለሰችን አንዲት እህት ምስክርነትን ጨምሮ ሌሎች ፈለጉን እየተከተሉ ያሉ ወጣቶች በእርሱ አገልግሎት እንዴት ብዙ እንደተጠቀሙ ተሰምቷል ለበርካታ አመታት በአገልግሎት አብሮች የተጠመዱ ጥቂት ወገኖችም ስለ ዶክተር ተስፋዬ ህይወትና አገልግሎት ልብ የሚነኩ ምስክርነቶች ሰጥተው ለርሱ ያላቸውን ትልቅ አክብሮትና ፍቅር ገልጸዋል በእለቱ ዶክተር ተስፋዬ ለረጅም ጊዜ የሚያውቁት በባልንጀርነትም በአገልግሎትም ቅርበት ያላቸው ወገኖች ደግሞ ስለ አይምሮ ብቻ ሳይሆን ስለ ልቡም ስስነት ተናግረው ካለው ብቻ ሳይሆን ከጉለቱም መቆረስን የሚያውቅ ደግነት እንዳለው መስክረዋል የርሳቸው የበርካታ አመታት ያገልግሎት አጋር የሆኑትና በአገር ውስጥ ትልቅ ኤሚሽናዊነት ተግባር እየከወኑ ያሉት ዶክተር ተስፋዬ በርሳቸው ላይ ስላሳደረው ብርቱ መንፈሳዊ ተጽዕኖ ከገለጹ በኋላ እንባ የተናነቃቸው በህይወት ያለ ስለርሱ መመስከር በመቻሌ እጅግ ደስ ይለኛል ሲሉ የተደመጡ ሲሆን ዶክተር ተስፋዬ ሮባሌ በበኩላቸው ስለራሳቸው ህይወትና አገልግሎት መጠነኛ ምስክርነት በሰጡበት ሰዓት ደግሞ ከብዙ አመታት በፊት ያመጸኛ የነበረ ልጅ ኮንጌል ቃልጋር ስለተዋወቀበትና ኢየሱስን ስላገኘበት አጋጣሚ ተናግሯል በመጨረሻም ዶክተር ተስፋዬ ከአመታት በፊት ስለመሰረቱት የተስፋ ቃቢያን ክርስትና ማህበር አገልግሎት መጠናከር ደግሞም የወደቁ እንዲነሱ የሳቱም እንዲመለሱ ጸሎት ተደርጎ የዕለቱ መራግብር በኮክቴል ግብዣና በመጻፍ ፊርማ መጠናቀቁን ከወንድም ሽመልስ ሲፍሩ የተገኘው መረጃ ያሳያል ዓለም አቀፍ የሚሽን ጉባኤ በኢንዶኔዥያ ተከበረ ይህ ዓለም አቀፍ ጉባኤ ወንጌልን ለፍጥረት ሁሉ ማድረስ ላይ ያተኮረ ሲሆን ከተለያየ ዓለም ሀገራት የክርስቲያን ቤተ እምነቶች የተውጣጡ ቤተ እምነት መሪዎች እንዲሁም የሚሽን አገልግሎት አስተባባሪዎች ተገኝተውበታል በአሁኑ ዘመን በአፍሪካ ሀገራት ወንጌል ድጋሚ እንዲነሳ ያልሰሙ እንዲሰሙ የሰሙም እንዲታደሱ ብዙ ከሚጠበቅባት የኢትዮጵያ ቤተ ክርስቲያንም ተሳታፊዎች ነበሩ በጉባኤው ላይ ከኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ደሳለኝ አበበ እና የወንጌል ስርጭትና የቤተ ክርስቲያን ተከላይ መምሪያ ዳይሬክተር መጋቢ አባይነት ተሳትፈዋል መሰረተ ክርስቶስ ቤተ ክርስቲያን የዓለም አቀፍ የሚሽን ጉባኤው መስራች አባል ስትሆን ከተለያዩ ሀገራት ከመጡ መሪዎች ጋር ከወንጌል ተልእኮ አኳያ የልምድ ልውውጥ በማድረግ ላይ ትገኛለች እንዲሁም ከጉባኤው ጎን ለጎን ከአውሮፓና ከአሜሪካ ከሚመጡ መሪዎች ጋር ቤተክርስቲያኗ በተናጠል ውይይት ማድረጓን ከፕሬዚደንት ጽፈት ቤት የወጣው መረጃ አመላክቷል በኢትዮጵያ እንግሊዝ ቤተክርስቲያን መካኒሱስ የፋም 101 የሰልጣኞች ስልጠና ተሰጠ ባልደረባችን ለምለም ተክሉ ተጨማሪ አላት በትዳርና በቤተሰብ ህይወት አገልግሎት ዙሪያ በማህበረ ምዕመናን በሰበካ በሲኖዶስ ደረጃ ያሉ አገልጋዮች የሚያሰለጥኑ አሰልጣኞችን የሚያዘጋጀው የስልጠና በጉዲናቱን ሰው ለንተናዊ የስልጠና ማዕከል ተሰጥቷል በስልጠናውም አሰልጣኝ ሰልጣኞች ሰፊ የቡድን ውይይት ያደረጉና ግብረ መልስ እየሰጡ የሚወስዱበት ስልጠና ሲሆን በስልጠናው ማጠቃለያ ስነ መለኮታዊና ተግባራዊ እውቀት የሚያስጨብጥ ሆኗል በሁለተኛው ዙር ስልጠና 26 ሰልጣኞች ከተለያዩ ሲኖዶሶች የተሳተፉ ሲሆን 8ቱ ሰልጣኞች ከኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያናት ካውንስል የመጡ እንደሆነ የስልጠናው አስተባባሪዎች ገልጸዋል መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው
يتوبيا مس أفكدوس مهابر كنوري مس أفكدوس مهابر قاربة تببر تكبر أي يدر رجو يالو يهدي يقول مسوش مسرة تمرت بروغرام ياسلت أن يوجيك من جنبات النامات أنا كريسلت أنا أبوس أنا كتمات كنوال بلر باتشنز جيري دالمو تجمعر يالات بسلت أنا لاي كتراتشو كسبب لاي يميهونو كاليمونا غون براور داوتش يتوتاتو من مهران يتساتفو بسي هوني من مارماس سمارو هدت لاي ترات كفليا درق يميشلو مياوي سلت أنا وجن دياغينو تدرقوال كزي سلطنة بتجمعري بهزونو كالو يهيمانو تقوامات يتمرت بيرو حلافيوش انديهم يمهبر سبابالاتنا يبالة درشا اكالاتكار بتمر تاسطات پروجيكت تستقبابر لاي ياتكور سفيويجيت يتدرغسيون ييتوبيا مزعف قدوس مهبر باهونو جزي بهم تانغا سكوتا انديهم باكن باتا باليمونا غمورا ورداو جمياكناونو يهنن يغول ماسوش مسارتة تمهرت پروغرام ودليلوش كلولوش بماسافات يتتناكرة تقبار لماكناون زججت لكن يا يمابروي ميديا تكاكم بميلوس لا تداقيو تعطوش سلت أنا مزاقاجتو تغلزا بالدرباجين لو نمتكلو تجمعي اللات سلت أناو تكم تاسرا سواقن ولا تشاسرا سدستامت أمرك كاسمن تسكاسران دسات بونجي لبران على مكف بيتا كرستيان عواريات بيان دمي ستني تغلزاو بالتوم ما براي ميديا لاي تكرت مدرك لمن أسفل لغا يما براي ميديا وچادغن ياندف أبيت يما براي ميديا تقدارو توچنا لكن يو يما براي ميديا تقاق من دي تقلزال بمتانو كامي دستسو قدوش مكاكلي تقسالو يسلت أناو على مام كالي بتتقسوت قدوش لاي لما السلاسيا يميون جنزابي مستاسيون يمز آتن يو سلك مز آفس آفي واندم ما سايهي لغسان ققرادر قل تابلو يتبقال የስልት አናው አዘጋጆች ደግሞ የወጣት ኮቺንግ አገልግሎት ከወንጌል ብራን ዓለም አቀፍ ቤተ ክርስቲያን አዋሬ አጥቢያ ጋር በጋራ በመተባበር ነበር ወዳገሬ ጉዳዮችና ተመልካቾቻችን በኢትዮጵያ በግብጽና በሱዳን መካከል በካይሮስ ኬድ የነበረው ሶስተኛ ዙር ድርድር ተጠናቋል በግብጽ በካይሮስ ኬድ የቆየው ሶስተኛ ዙር የታላቁ የኢትዮጵያ ዳሴ ግድብ የውሃ ሙሌትና አለቃቀቅ ደንቦችና መመሪያዎች የሶስትዮሽ ድርድር ተጠናቋል ለሁለት ቀናት በተካሄደው መድረክ የሶስቱ ሀገራት ተወካዮች ጠንካራ ድርድር ማድረጋቸውን ገልጸዋል በድርድሩ በኢትዮጵያ በኩል በሚኒስትር ማረጓና ተደራዳሪ አምባሳደር ስለሺ በቀለ በግብጽ በኩል የውሃብትና መስኖ ሚኒስትሩ ፕሮፌሰር ሃኒስ ዊልሃም እንዲሁም በሱዳን በኩል በተጠባባቂ የመስኖና የውሃብት ሚኒስትር በዳውል ቤት አብድራህማን የተመሩ አባላት ተሳትፈዋል የሶስቱ ሀገራት ተደራዳሪዎች ወደ ጋራ መግባባት በሚያደርሱ ጉዳዮች ላይ በጥልቀት የተወያዩ ሲሆን በመጨረሻም ቀጣዩን ዙር ድርድር በፈረንጆች ዲሴምበር 2023 አዲስ አበባ ላይ ተገኝተው ለማካሄድ ተስማምተዋል ኢትዮጵያ በውሃ አጠቃቀም ላይ ሁሉንም ወገን አሸናፊ የሚያደርግ ስምምነት ላይ ለመድረስ በቁርጠኝነት እንደምትሰራ የውጭ ጉዳይ ሚኒስቴር አስታውቋል መረጃው የኢትዮጵያ ፕሬስ ድርጅት ነው ተመልካቾቻችን እየተከታተላችሁ ያላችሁት ቴሌቪዥን ነው መረጃዎቻችን እንደቀጠሉናቸው እንደሞ ከውጭ ወዳገኘናቸው መረጃዎች እናልፋለን የቀድሞ የሂዝቦላ ወታደር ኢየሱስን በራይ በመልከቱ ክርስቲናን ተቀበለ ባልደረባችን ጽጌ ዳለሙ ተጨማሪ አላት ከእስራኤል በስተሰሜን በኩል በሚገኘው ደቢባዊ ሊባኖስ በኩል የሚንቀሳቀሰው እስራኤል ጠል የፖለቲካ ፓርቲ ታጣቂ ቡድን ውስጥ ወታደር የነበረውና ውሃን የመጠጣት ያህል ቀላል የተሰኘው መጽሐፍ ጸሐፊ የሆነው አፍሺድ ጃቢድ ለቢቢሲ በሰጠው ቃለ መጠይቅ ላይ ሂትለርን ያደንቅ እንደነበር ሂትለር ስራውን አልጨረሰም ብሎ ያምን እንደነበረም ገልጾ 30 ህገወጥ ፓስፖርት በመያዝም ክርስቲያኖቹን ወደ እስልምና ለማምጣትም ወደ አሜሪካ ያመራ በነበረበት ጉዞ ላይ ማሌዥያ እንደታሰረ ተነግሯል ስለምነቱ የነበረውን ትጋት ያልሸሸገው ጃቢድ ከመደበኛ ጸሎቶች ባለፈ በአስር ቀን ውስጥ ቁርአንን ከጫፍ እስከ ጫፍ ያነበበ እንደነበረም ታሪኩን አጋርቷል በእስር ቤት ውስጥም ለእምነት ያሳየውን ትጋትም ጭምር ታዲያ ህይወቱን ስለቀየረው ቀን ሲናገር እየጸለይኩን ሳለ አንድ ሰው ተገለጠልኝ ብሏል ተክለቁመናውም እንደመደበኛ ሰው ቢሆንም አስደናቂ ብርሃን ከርሱ ይወጣ ነበር በማለትም ያንን ቀን ያብራራል ብርሃኑ እንደምናውቃቸው መደበኛ ብርሃን አይደለም ብርሃኑ ውስጥም ማንነት አለው ባየሁት ሰዓት ምን ያህል ቅዱስ እንደሆነና ምን ያህል ቅዱስ እንዳልሆንኩኝ ያለ ምንም ማብራሪያ ገባኝ ምንም ያህል በእምነቴ እንደታዘዝኩት ያህል በጸልይም እጅግ ብዙ ብጾምም የቻልኩትን ያህል ቁርአንን ከጥግ እስከ ጥግ ባነብም የመሬት ቁፋሮ ስራዎች ላይ በበጎ ፈቃደኝነት ባገለግልም አምላኬን ለማስደሰት ሰዎችን ሰቅሎ መግደል ላይ በሳተፈም ምን ያህል የምነት ህጎችን ለመፈጸም ተጋም በሱ ፊት ልክና ቅዱስ እንዳልሆንኩኝ ተረዳው እሱም ያደርገው በሚገባ ትክክለኛ ነገር እኔን መግደል እንደሆነም ታወቀኝ ሲል ለቢቢሲ ማብራራቱን ይቀጥላል ነገር ግን መሞት ስላልፈለኩኝ ወደ ክፍሉ ጥግሮትኩኝ ጭንቅላቴን በእጄ በመያዝም ይቅር በለኝ በማለት ደጋግሜ ጮኩኝ ነገር ግን ይቅር ሚለኝ አልመሰለኝም ነበር ከዚያ ግራ እጄ ላይ ሲነካኝ ተሰማኝ
كزايا يكر بيها اللو علي كلاي لاي تلك شاكمم اندورة تسمتونيال قد ايه سلامان النتو لت ايكود اياكي اني منجدنا اوند هيوتنين بلو ملسلين تقرمي اللوين تككلين منجدنا بيتشين اوند اندهم هيوتم عند قلسب ارسو يسوس مهنون اسقرمون يالسيل تدمتوال مرجاو ككريستيان هيرلاين ساقنينو በኡጋንዳ ያሉ ክርስቲያኖችን እየደገፉ ነው በሚል 3 ሰዎች ተገደሉ። በአፍሪካ ሀገራት የተስተዋለ ያለው ክርስቲያኖች ላይ የሚደርስ ስደትና ጥቃት ጊዜው በገፋ ቁጥር እየጨመረ መምጣቱ አሁንም ለአፍሪካ ክርስቲያኖች አስጊ የሆነ መጥቷል። በመስከረም መጨረሻ ከጉዳና ላይ ስብከት ሲመለስ የነበረው የ7 አመቱ ሮበርት ስቲምባ በሙስሊሞች ጽንፈኞች ራሱን እስኪ ሲትመደብደቡን ያይንም ማኞች ተናግረው ነበር። በካምፓላ በሚገኘው ካዋላ ይህ ጥቃት ሲፈጸም በኡጋንዳ ለመጀመሪያ ጊዜ እንዳልሆነ የታወቀ ሲሆን ጥቃት አድራሾቹም በብዛት ያለ ዲሞክራቲክ ፎርስ አባላት እንደሆኑ ይገለጻል። ኮስፒታሉን ለሞርኒንግ ስታር ምላሽ የሰጠው ሮበርት በጉዳና ላይ አገልግሎት ከመደበኛ ነጋዴዎች እስከ እስልምና መምህራን ድረስ ክርስቶስ እንደግላዳኛቸው አድርገው ተቀብለዋል። ነገር ግን በጉዳና ላይ ወንጌል መስበክ የሆነ ወንጌልን ለመስበክ ቁርአንን መጠቀም የሙስሊሞችን እየጎዳ እንደነበር አላውቅም ብለዋል። ይከተለውም ከመችሎ መዘዝ አንጻርም ጉዳዩን ለፖሊስ ለማሳወቅ ያመነታሙን አልሸሸገም ነበር። ጥቃቶቹ በዚህ አላበቁም። በምዕራብ ኡጋንዳ በሚገኘው ግዙፍ ንግስት ኤልዛቤት ቤራይ ፓርክ አስጎብኚ የነበረው ኤሪክ ኤሊያ እንዲሁም ባለስዳር የሆነው ጥንዶች ባለፈው ሳምንት ማክሰኞ በፓርክ ውስጥ ተገድለዋል። ግድያው የተፈጸመው በካሰስ አውራጃ በሚንቀሳቀሰው አለ ዲሞክራቲክ ፎርስ እንደሆነም ተጠቁሟል። ከደህንነት ተቋማት በተገኘው መረጃ መሰረት የፓርኩ አስጎብኚ አላይ ከብሪታንያዊ ጎብኚ ዴቪድ ባርሎ የደቡብ አፍሪካ ዜጋ ከሆነችው ከባለቤቱ ሲሊያ ባርሎ ጋር ማምሻውን 12 ተኩል ላይ ፓርኩ አካባቢ በሚገኘው መንገድ ዳር ነው የተገደሉት። ያካባቢ ነዋሪ የነበሩት ሰዎች እንደገለጹት ታጣቂዎቹ አስጎብኚውና ጎብኚውን ከመግደላቸው በፊት በኡጋንዳ ያሉት ክርስቲያኖች በቱሪስት ስም እየመጣችሁ የምትረዷቸው እናንተ ናችሁ እያሉ ሲሆን እጅሏቸው እንደነበሩና ከገደሏቸው በኋላ የነበሩበትን መኪና አቃጥለው እንደሄዱ ተናግረዋል። አስጎብኚው አላይ ክርስቲያን እንደነበረና ጎብኚዎች ወደ አማኞች ወደ ሆኑ ሆቴሎች በመውሰድ ቤተክርስቲያንን ይደግፍ እንደነበረ ጨምሮ የዘገበው ሞርኒንግ ስታር ነው። ከፍተኛ በሆነ የንጹህ አትረት ውስጥ ያለፈች ያለችው ጋዛ ከፍተኛ የሆነ የጤና አደጋ ሊያጋጥማት እንደሚችል ተገለጸ። በመስከረም መጨረሻ ሐማስ ከ1400 በላይ ለሆኑ ሰዎች ልፈት ምክንያት የሆነውን ጥቃት በእስራኤል ላይ ካደረሰ ጀምሮ እስራኤል ወደ ጋዛ የውሃ የመብራት እንዲሁም የኤሌክትሪክ አቅርቦት እንዳይደርስ ማገዷ ይታወሳል። እንደምናውቀው ውሃ ህይወት ነው፣ ጋዛ ውሃ እያለቀባት ነው፣ ጋዛ ህይወት እያለቀባት ነው እየተባለም ይገኛል። በብራውን ዩኒቨርሲቲ አልበርት ሜዲካል ስኩል በፐብሊክ ሄልዝ የዓለም አቀፍ አስቸኳይ ህክምና ዋና የሆኑት ዶክተር አዳም ላቪኒ እንደገለጹት በዓለማችን የተከሰቱት ጦርነቶች አስተውለን ብናይ ከቦምብና ከጥይት በላይ ተላላፊ በሽታዎች ብዙ ንጹሃንን ይጨርሳሉ ብለዋል። ሌቪን እንዳሉትም በመፈናቀል ምክንያት ህዝብ ወደ አንድ ስፍራ ተጠቃክቶ መቀመጡና ለጽዳት አስፈላጊ የሆነው ንጹህ አቅርቦት አለመኖሩ ቀጣዩን የጋዛ ችግር ጤና ያደርገዋል ብለዋል። ከንጹህ ውሃ እጥረት የተነሳ የጋዛ ነዋሪዎች የተበከለን ውሃ ለመጠጣትና በተበከለ ውሃ ምግብ ለመስራት የሚገደድ ይሆናል። ታዲያ እንደዚህ አይነት ሁኔታ ላይ የኮሌራ በሽታ እጅግ አሳሳቢ ነው ያሉት በጆን ሆፕኪንስ ዩኒቨርሲቲ የሰብአዊ ጤና ማዕከል ዳይሬክተር ፖል በሽታው ከተከሰተ በአጭር ጊዜ ውስጥ የሰውነት ፈሳሽን በማውጣት ለብዙዎች ሞት ምክንያት ይሆናል ብለው እንደሚሰጉም ገልጸዋል። እንደ ዶክተሮቹ ገለጻ ከሆነ ከአዋቂዎች አንጻር አነስተኛ የደም መጠን ስላላቸው አደጋው በህፃናትና አዳጊዎች ላይ ከፍ ይሆናል። ከጋዛ ህዝብ ከግማሽ በላይ የሚሆነው ከ18 ዓመት በታች መሆኑ ደግሞ ስጋቱን ከፍተኛ ያደርገዋል። በደቡባዊ ጋዛ የሚገኙ ዶክተሮችን በመኩላቸው በመተንፈሻ ስርዓት ላይ ጉዳት የሚያደርሱ ቫይረሶች ኮቪድን ጨምሮ ለጋዛ ነዋሪዎች ስጋት እንደሆኑ በመጥቀስ በፍጥነት በመዛመት የሚታወቀውም ኩፍኝ ድንገት ቢያንሰራራ አስደናቂ እንደሚሆን የጤና ባለሙያዎች ጠቁመዋል። መረጃውን ከኤንቢሲ ያገኘ ነው። ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ለጥበብ አውደሪ ፕሮግራም ባዶ ሰሌዳዎችን የሰጠ ዳኒ ሳሊ አነጋጋሪ ሆኖ መጥቷል። ባልደረባችን ጽጌረዳ ለሙ ተጨማሪ አላት። ለጥበብ አውደሪ ፕሮግራም ባዶ ሰሌዳዎችን የሸጠው ዳኒ ሳሊ በፍርድ ቤት ገንዘብ ቅጣት ተቀጣ። በሰሜናዊ ዴንማርክ ከሚገኘው ሙዚየም በሥራ ሁኔታ ላይ ስዕል ሰርቶ እንዲያቀርብ ከሁለት ዓመታት በፊት ኮንትራት ተፈራርሞ ገንዘቡን የተቀበለው ሳሊ በስዕል አውደሪው ቀን ገንዘቡን ወስደህ ሩጥ ብሎ የሰየመውን ባዶ ሰሌዳውን ለአውደሪው ማቅረቡ አግራሞትንና ቁጣን ቀስቅሷል። በዚህ መሰረትም የዳኒሽ ፍርድ ቤት ሳሊ ዴኒስ ሃኒንግን 4092549 ክሮነር ማለትም 69894 የአሜሪካ ዶላር ካሳ እንዲከፍል ወስኖበታል። ሙዚየሙ ከሁለት ዓመታት በፊት በ2021 በዴንማርክ በኦስትሪያ ሀገር ለሰራተኝነት በሚሰጣቸው ዓመታዊ ክፍያ ላይ ያጠነጥኑትን የሃኒንግ ሁለት ቀደምት ስዕሎች ለስዕል አውደሪው አሻሽሎ እንዲሰራቸው ከሃኒንግ ጋር ተዋውሎ የነበረ ሲሆን ለዚህ ስራውም እንዲሆነው የተሰጠው የዩሮ እንዲሁም የክሮነር የገንዘብ ኖቶች ውጪ በሚስልበት ልፋቱ የእጅ ዋጋ ተብሎ
25 ሺህ ክሮነር ማለትም በ39 ዶላር ተከፍሎት ነበር። ነገር ግን ሃኒንግ በመጨረሻ ያስረከበው ሁለት ባዶ የስዕል ሰሌዳዎች ሆኗል። ለዚህ ድርጊቱ ምክንያቱ ሲጠየቅ የሰሌዳ አሁን ያለውበትን የሥራ ሁኔታ ስለሚያሳይ ነው ሲል ተደምጧል። የኮፐንሃገን አውራጃ ፍርድ ቤት በበኩሉ እነዚህን ባዶ ሰሌዳዎች ኤግዚቢሽኑ ላይ የቆዩበትን ጊዜ አስልቶ ሃኒንግ በተሰጠው ገንዘብ በ40 ሺህ ክሮነር አሊያም 5676 የአሜሪካ ዶላር ለራሱ መውሰድ ይችላል ብሏል። ፍርድ ቤቱ እንዳለውም መጀመሪያ ሙዚየሙና ሃኒንግ የተዋዋሉበት ውል መሰረት ለሃኒንግ በተሰጡት የገንዘብ ኖቶች በስዕል አውደ ርዕዩ ላይ ለተወሰነ ጊዜ ቀርበው ተመላሽ የሚሆኑ የነበረ ሲሆን ሃኒንግ ገንዘቡን አልመልስም ሲል ሙዚየሙ ሕጋዊ እርምጃ ለመውሰድ ተገደደ። ሃኒንግ ወንጀል ሰርተሃል መባሉን የተቃወመ ሲሆን ያቀረበውን ባዶ ሰሌዳ በጥበብ ሥራ መሆኑን እንደሚያምንበትም ገልጿል። መረጃውን ከኢፒ ኒውስ አገኘነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ መስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር የቆየሁት ያማኔ ሊብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንዎች ካሉ እንዲሁም ሀሳብ አስተያየት ካላችሁ ከታች ባለው ስልክ ቁጥር ብትደውሉልን ወይም አጭር የጽሁፍ መልእክት ብትልኩልን የሚደርሰን ይሆናል። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።